ሰላም እንዴት ቆያችሁ? ዲጣም ኪችን ቤተሰቦች እንዴም ለመጀመሪያ ጊዜ ኮን እየመጣችሁት እንኳን ደህና መጣችሁ። ሰብስክራይብ ያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ዛሬ በጣም ቆንጆ የሆነ የጁስ አሰራር ይዤ እየመጣሁት እንደምትወዱ ተስፋ አደርጋለሁ። ቤታችን ውስጥ ያሉንን አትክልቶች ፍራፍሬዎች ተጠቅመን በጣም ቆንጆ የሆኑ ጁሶችን እንደዚህ ማዘጋጀት እንችላለን። ወደ አሰራሩ እንሂድ። የሚያስፈልጉኝ ነገሮች እዚህ ጋር በደንብ አጥቤ አዘጋጅቻለሁ። ካሮት ያስፈልገናል። ብርቱካን፣ አፕል፣ ማንጎ፣ ትንሽ ዝንጅብል፣ ኩከምበር ወይም ኪያር ምንለው፣ ሎሚ። እነዚህ ተደባልቀው በጣም ቆንጆ የሆነ ጣዕም ነው የሚሰጡልን ለጁሳችን። ጁሱን የምንፈጭበት እንደዚህ አይነት ጁሰር ያስፈልገናል። እንደምታዩት እንደዚህ ድርቅ ያሉ አትክልቶችን ቆንጆ አድርጎ ነው የሚፈጭልን። ውሃውን ለብቻው ይለይልናል፣ ደረቁንም ለብቻ ያወጣልናል። ስለዚህ በጣም ቀላል ይሆናል ስራው ማለት ነው። ነገር ግን ብሌንደር የምንጠቀም ከሆነ እንደ ካሮት ያሉትን ደረቅ ያሉ አትክልቶች ወይ ሌሎቹንም ወይ ፈቅፍቀን ወይ ደግሞ ቆራርጠን በብሌንደራችንም እንደዚህ ጁስ መስራት እንችላለን። ውሃ ወይ ኮኮናት ውሃ አድርገንበት መጨረሻ ላይ ማጥለል ብቻ ነው የሚጠበቅብን ማለት ነው። የመጀመሪያውን ጁስ በዚህ መልኩ አዘጋጅተን ጨርሰናል። እንደምታዩት እያደባለኩት ነው። ከላይ ከላይ ስለሆነ የሚጨምርበት ከለሩ በጣም ያምራል። ጣዕሙም ደግሞ በጣም ልዩ ነበር። በተለይ ማንጎ፣ ካሮት እና ኪውከምበር አንድ ላይ ሲደባለቅ የተለየ ጣዕም ያለው። ምናልባት ሞክራችሁት የማታውቁ ከሆነ እንደሱ እንደዚህ ያደባልቃችሁ ሞክሩት። ሌሎቹም የጨመርናቸው ልዩ ጣዕም ነው የሰጡት። ከላይ ለማሳመር ሚንት ወይም የናና ቅጠል እያደረኩበት ነው። እነዚህ በሙሉ ከፍሪጅ የወጡ አትክልቶች ስለሆኑ ቅዝቃዜው ደግሞ ይበልጥ ቆንጆ ያደርገዋል፣ ያጣፍጠዋል ማለት ነው። ከፈለግን አይስቲውን መጨመር እንችላለን። በተለይ ደግሞ አሁን ለሰመር እንደዚህ አይነት ጁሶችን አዘጋጅተን የምንጠቀም በጣም ቆንጆ አማራጭ ነው። ሁለተኛው ጁስ ለመስራት የሚያስፈልጉኝ ነገሮች አዘጋጅቻለሁ። ስፒናች ያስፈልገናል። በስፒናች ፓንታ ኬል መጠቀም እንችላለን፣ ወይም ደግሞ ለሰላጣ የምንጠቀምባቸውን አረንጓዴ ቅጠሎች እነሱን ማድረግ እንችላለን። ሰለሪ ያስፈልገናል። ኪውከምበር ወይም ኪያር፣ አፕል፣ የናና ቅጠል ወይም ሚንት፣ ትንሽ ዝንጅብል፣ እንዲሁም ሎሚ። እዚህ ጋር ይታያችሁም ሎሚ ጨምሬበታለሁ። በተመሳሳይ መንገድ እንደምታዩት እየፈጨው ነው። እነዚህ አረንጓዴዎቹ አትክልቶች ደግሞ ለሰውነታችን በጣም ጠቃሚ የሆነ ብዙ ንጥረ ነገር አላቸው። እንደምታውቁት ያው አትክልት ወይም ደግሞ ፍራፍሬ ተብሎ ጥቅም የሌለው የለም። ስለዚህ ሁሉም ጥቅም አላቸው። እንደዚህ የምንወዳቸውን እያደባለቀን ከምግብነት ውጭ ደግሞ በጁስነትም መጠቀም እንችላለን ማለት ነው። የናና ቅጠል ወይም ደግሞ ሚንት በጣም ቆንጆ ጣዕም ነው የሚሰጥልን። አፕሉ ያጣፍጥልናል፣ ቅጠሎች ስለሆኑ ማለት ነው። በተለይ አረንጓዴ ቅጠል የምንጠቀም ከሆነ ሚንቱ ደግሞ የተለየ ጣዕም ነው የሚሰጥልን እና በጣም ቆንጆ ነው ከሌሎቹ ጋር ሲደባለቅ። ሁለተኛው ጁስ እንግዲህ በዚህ መልኩ አልቋል። እያደባለኩት ነው በደንብ። ምናልባት ኮኮናት ውሃ መጨመር የምንፈልግ ከሆነ እዚህ ላይ መጨመር እንችላለን ማለት ነው ስናደባልቅ። እንደምታዩት ከለሩ በጣም ያምራል፣ ጣዕሙም ደግሞ የዛን ያህል ነው። በጣም ቆንጆ ነበረ። በዚህም ጥሩ አማራጭ ይሆነናል ማለት ነው። እናንተም ተጨማሪ የምትጨምሩበት የምትወዱት አትክልት ካለ እንደዚህ ጨምራችሁ በጣም ቆንጆ ጤናማ የሆነ ጁስ መጠጣት እንችላለን ማለት ነው። ሶስተኛውን ጁስ ለመስራት የሚያስፈልጉ ነገሮች ቀይ ስር፣ ኪውከምበር ወይም ኪያር፣ አፕል፣ ሰለሪ እና ሎሚ። እንደዚህ ተጠቅመን እንሰራለን። ከዛ ቀይ ስሩ ልጨዋለሁ እና ተለቅ ስለሚል አንድ ሶስት ቦታ ቆርጫለሁ።
ከነዚህ በተጨማሪ ሌሎች አትክልቶችንም ጨምረን ስንመስራት እንችላለን። አፕሉ ዚጋ ያጣፍጥልናል፣ ቆንጆ ነው የሚያደርግልን። ያው ማጣፈጫ ሌላ ነገር ስለማንጠቅም እንደገና ውሃ ስላለው በደንብ ቆንጆ ሆነልናል ለጁሱ ማለት ነው። ኩከምበሩም እንደዛው ውሃ በደንብ እንዲኖር ያደርጋል። ሶስተኛው ጁሳችን እንግዲህ እንደዚህ ሆኖ ደርሷል። በጣም ቆንጆ ነበር፣ በጣም የሚጣፍጠው። ቀይ ስር ከሌሎች አትክልቶችና ከፍሩቶች ጋር ተደባልቆ ሲሰራ ልዩ ጣዕም ነው ያለው። ከምግብነት ውጪ እንደዚህም ደግሞ አዘጋጅተን መጠቀም እንችላለን ማለት ነው። በተለይ ደግሞ ከውጭ ከምንገዛ ጁስ ለልጆቻችንም ለራሳችንም ቤታችን ውስጥ እንደዚህ ያሉንን ነገሮች ራሳችን እያዘጋጀን ብንጠጣ በጣም ቆንጆ ጤናማ የሆነ ጁስ እናገኛለን ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። ላይክ ማድረግ እንዳትረሱ። አስተያየታችሁን ኮሜንት ላይ ንገሩኝ። ለሌሎች ሰዎችም ሼር አድርጉት። ለመጀመሪያ ጊዜ ከሆነ የመጣችሁት ሰብስክራይብ እያደረጋችሁ የደወል ምልክቷን የመጀመሪያውን ኦል የምትለውን በመንካት አዳዲስ ቪዲዮዎች እንዲደርሷችሁ አድርጉ። ቤተሰብ ሆኑ። ስላያችሁ በጣም አመሰግናለሁ። በተለይ ደግሞ ሼር ለምታደርጉልኝ ሰዎች፣ መልካም አስተያየታችሁን ለምትሰጡኝ ለሁላችሁ ምስጋና ከልብ ነው። ሰላም ሁኑ።